النو. تينا استلني أدمجوتش ندمنا مشاتشو يا إثيوبيا منغست هامروها يميل درجة بسات أشوا أنستني أنا قاديوش لا يتألون يا جمّت جبر بمقام يميل درجة وأدمام يمسمى وكرثان ناتجت أهون من دكتلانو. የተለያዩ የኦሮሚያ ከተሞችና የአዲስ አበባ ነጋዴ መደብሮቹን እየዘጋም አድማ ለመምታት ሞክሯል። ግብር በርግጥ የትኛውም ዜጋ ግዴታ መሆኑን አላነጋገረም። የኢትዮጵያ መንግስት ግን በዚህ ወቅት በአነስተኛ ነጋዴዎች ላይ ግብር መጣሉን አንዳንዶች በኃይልና በአስቸኳይ ጊዜ አዋጅ ከገደበው ህዝባዊ አመጽ የትኩረት አቅጣጫ ለማሳት ያለመ በማለት ይተቹታል። ሌሎች ደግሞ በየአመቱ ባለ ሁለት አሃዝ የምጣኔ ሀብት እድገት ማስመዝገቡን የሚያውጅ መንግስት አዲስ ግብር መጣል ለምን አስፈልገው ይያሉ ይጠይቃሉ። ግብሩ በጥናት ሳይሆን ገማች በሚባሉ ሰዎች በጎ ፍቃድ ስሜትና ፍላጎት የሚጣል መሆኑ ደግሞ ታዛቢዎችን ሲበዛ ግራ አጋብቷል። የኢትዮጵያ የገቢዎችና የጉምሩክ መስሪያ ቤት ባለስልጣናት በመንግስት ለሚደገፉ መገናኛ ዘዴዎች ሰጥቶት የተባለው መግለጫ አንዱ ከሌላው ጋር የሚቃረን ነው። በአንድ በኩል ሱቆች እንዲዘጉ ሲያሳድሙ የነበሩ ሰዎችን አሳሰረን ይላሉ። እዚያው ላይ ደግሞ ግብር ከተጣለበት ነጋዴ 68 በመቶ ግብሩን እየከፈለ ነው ይላሉ። 32 በመቶ ለመንግስት ቅሬታ ማቅረቡንና 99.5 በመቶ ተገቢ መልስ ማግኘቱን አስታውቀዋል። ቅሬታ አቅራቢዎች ተገቢ መልስ ካገኙ የሚያድመው ወይም አድማ የሚያነሳሳው ማን ነው የሚለው ጥያቄ ግን በርግጥ መልስ አላገኘም። መግለጫውም እንደ ግብሩ ምናልባት የግምት ይሆን ይሆኖ የሚል ሌላ ትችትና ስላቃ አስከትሏል። ለዚህና ለመሰል ጥያቄዎች መልስ እንዲሰጡን የሚመለከታቸው ባለስልጣናት ጋር በተደጋጋሚ ደውለን ነበር። ገሚሶቹ ስልካቸውን አያነሱም፣ የተቀሩት ስልካቸው ዝግ ነው። ሌሎቻችን እንቀጥላለን። ዶክተር አወል ቃሲም አሎ የህግ ፕሮፌሰር፣ አቶ አብዱል መናን መሐመድ የገንዘብ ወይም የፋይናንስና የውጪ ኦዲት ባለሙያ፣ ወይዘሮ ጸዳለ ለማ የአዲስ ስታንዳርድ መጽሔት ዋና አዘጋጅ ናቸው። እንግዶቻችን በዚህ ውይይት ለመካፈል ፈቃደኛ በመሆናችሁ በጣም አመሰግናለሁ። ወይዘሮ ጸዳለ ከርሶል ልጀምር። ምንድን ነው ከአዲስ አበባ የምትሰሙት? ምን እየተደረገ ነው ከኢትዮጵያ በአጠቃላይ? ሁለት አይነት አመለካከት ነው ያለው። አንደኛው የመንግስት፣ ሌላኛው ደግሞ ቀጥታ በጉዳዩ ላይ የሚመለከታቸው ነጋዴዎች ናቸው። በአመት 500,000 ብር ተርኖቨር የሚሉት አለ፣ ወይም የሚገላበጠው ብር 500,000 ብር እና ከዛ በታች የሆነ መጠን የብር መጠን የሚያገላብጡ ነጋዴዎችን በቀጥታ የሚነካ ነው። ወደ 900 የሚጠጉ ከሬቨኒው ምንድነው የገቢዎች ባለስልጣንና የፋይናንስ ሚኒስቴር የተውጣጡ አባላት ሲገምቱ በነበረበት ተመርኩዞ የግብራቸው መጠን እንዲጨምርና ከመያዛ ጀምሮ ይመስለኛል ሲያከናውኑት ነበር። እና ከአዲሱ የግብር አመት ጀምሮ የተወሰነባችሁን ትከፍላላችሁ በሚል የመጣ አሰራር ነው። እና ይሄንን ነው እና ምን ሆነ የሆነው እንግዲህ አነስተኛና መካከለኛ የንግድ አክቲቪቲ ላይ የተሰማሩት ሰዎች የተጣለብን የግብር መጠን እንደውም በአንዳንድ ኬዞች ከ200% በላይ ነው ይህን ያክል የምትከፍሉት ብለው የሰጧቸው ደብዳቤዎች አሉ። እነሱ እንግዲህ ይህ ሪያክሽኑ የመጣው ያንን በመመልከት ነው። በመንግስት ረገድ ደግሞ የሚለው እኛ የሰጠናቸው ደብዳቤ በደንብ ስላልተረዱት ነው እንጂ ያንን አይደለም። በአመት 10%፣ 5% እንዲያድግ እንደዚህ አይነት ነው እንጂ እኛ የሰጠናቸው ደብዳቤ የግብር መጠኑን የሚጠቅስ አይደለም የሚል ነው። ነገር ግን እነዚህ በተለይ ጥቃቅን መንገድ ላይ ቡና በመነገድ ወይም ልብስ ስፌት ወይም የጸጉር ቤት እነሱ የደረሳቸው ደብዳቤ እጃቸው ላይ ያለው የሚከፍሉትን መጠን ነው። እና አቶ ከበደ ጫኔ በቀደም በሰጡት ኢንተርቪው መካከል እና ስለሰው በደረሰው ደብዳቤ መካከል ትልቅ ልዩነት ነው ያለው። ከፍተኛ ማስጠንቀቂያ ያለበት ደብዳቤ ነው ለብዙዎቹ የደረሰው። ያንን ደግሞ መክፈል አንችልም በሚል ነው ሱቃቸውን የመዝጋት። ግማሹ ሱቁን የዘጋው እኛ ባለ ኢንፎርሜሽን ይውሰዱት በቃ ግብሩን መክፈልና የሱቃችን መዘጋት መካከል ልዩነት የለም የሚል ምላሽ ነው የንግዱ ማህበረሰብ እየሰጠ ያለው በአሁኑ ሰዓት። እና በማሰራራትና በማስጠንቀቂያ ደብዳቤ እየከፈቱ ያሉ አሉ።
ዶክተር አወል ይሄ ምን ይሆን የሚያመለክተው እንዳው ምናልባት ግብር አልከፍልም ብሎ ማመጽ ነው ወይስ ለመንግስት አልገዛም ወይም ደግሞ የጠየቀን የተጠየቀው ግብር ልናስገባ ከምንችለው በጭራሽ የማይመጣጠን ነው ማለት ነው ምን ማለት ይሆን ይሄ ከሕግ አኳያ ግብር በማንኛውም ጊዜ በማንኛውም አገር ፖለቲካዊ ጥያቄ ነው። ህዝቡ ግብርን በፍቃዱ የመክፈልና ከፍም የማለት ሂደቶችም ፖለቲካዊ ናቸው በመሰረቱ። አሁን እያየን ያለነው ጉዳይ ምንድነው? መንግስት በምንም አይነት የህዝቡ የገቢ መጠን ምን ያህል እንደሆነ፣ የህዝቡ የመክፈል አቅም ምን ያህል እንደሆነ የማይገነዘብበት የህዝቡን ኢኮኖሚና ነባራዊ ሁኔታ የማያይበት ግብርን ጥናት ላይ በተመሰረተ እና ፕሮፌሽናል በሆነ መልኩ ሳይሆን ዝም ብሎ በየአካባቢው ኃላፊነት ያለባቸው ግለሰቦች ግብርን የሚጥሉበት ሁኔታ ነው ያለውና ህዝቡ እያለ ያለው ይሄንን ልንከፍል የምንችልበት ሁኔታ ላይ አይደለንም ነው። ሶ አልገዛም ባይነት ነው ሊያስብል የሚችል በቂ የሆነ ማስረጃ ያለ አይመስለኝም አሁን። ነገር ግን መንግስት አላግባብ የሆኑ ነገሮችን በሚጭንበት ጊዜ ህዝቡ ላይ ህዝቡ ሰላማዊ በሆነ መልኩ አላደርግም የማለት አይነት ባህልን እያዳበረ መምጣቱን ያሳያል። ከምንም በላይ አይ ቲንክ ነው ያሳያል ብዬ መስደው ምንድነው መንግስት ከእድገትና ብልጽግና ጋር በተያያዘ ብዙ ጊዜ የሚጠበቀማቸው ትርክቶች አሉ። እነዚህ ትርክቶች በአብዛኛው እውነት አይደሉም። ተደጋግመው ዛሬም ነገም ሲነገሩ አይ ቲንክ የመንግስት ሰዎች ይሄ ነገር እውነት አድርገው እያመኑበትና ከሪያሊቲው ጋር የሚመሳሰል አድርገው የወሰዱት እየመጡ ያሉ ይመስላል። እንደዛ ባይሆን ህብረተሰቡ ታች ደረጃ ያሉ ጫማ እየጠረጉ የሚኖሩ ልጆችን ይሄን ያህል ገንዘብ መክፈል አለባችሁ ብሎ ማለት መንግስት ምን ያህል ኩልስ እንደሆነ ከህብረተሰቡ ጋር በጣም አውት ኦፍ ታች እንደሆነ የሚያሳይ ነው። አቶ አብዱል መናን እርሶ ይቀጥሉልኛል። እንደው ነጋዴዎቹ ላይ የተጣለው የግብር ተመን ፍትሃዊ ነው ወይ? እርሶ እንደ ባለሙያ ሲያውት ግብር ከፋዎች የሚያስተዳድሩት ቤተሰብ ብዛት፣ የጤናቸው ሁኔታ፣ ከመንግስት የሚጠብቁት አገልግሎት እንደ መብራት፣ ውሃ፣ መንገድና የመሳሰሉት በበቂ ሁኔታ ቀርቦላቸዋል ወይ? ለምሳሌ የመንግስት ባለስልጣናት እንደሚሉት ግብሩ በግምት ነው፣ አንደኛ በግምት ነው። በግምት ሲመሰረት የሰውየው የቀን ሽያጭ ይታያል ወይም ገቢው። ያ ሽያጭ በ360 ነው ምናምን ይባዛል መሰለኝ። ያ ሰውዬ ግን ወይም ያ ሱቅ 360 ቀን በአመት አይሰራም። መንግስት 360 ቀን የመብራት ሰርቪስ ወይም አገልግሎት አይሰጥም አዲስ አበባ ጭምር። የስልክ አገልግሎት እንደዛው ነው። ለሱቁ ወይም ለንግዱ እነዚህ መሰረታዊ የሚባሉ ናቸው። መንገድ እንደዛው ነው፣ ይዘጋል። ይሄ ታስቧል በአሁኑ ግብር ላይ? መንግስት የሚሰጣቸው ለህብረተሰቡ አገልግሎቶች መንገድ፣ ኤሌክትሪክሲቲ፣ ውሃ፣ ቴሌኮሙኒኬሽን ብዙ የተባለ ነው። የቢሮክራሲ አገልግሎቱ ብዙ የተባለለት ነው። የመንግስት አገልግሎት አሰጣጥ በጣም ችግር ያለበት ነው። በጣም በብዙ ችግር የተተበተበ ነው። እሱም እንዳለ ሆኖ ቤት ውስጥ ያለው የታክስ ስርዓት የሚሰራውም ብናየው ጥሩ ይመስለኛል። የታክስ ከፋዮች በተለያየ ደረጃ ወጥቶላቸዋል። በንግድ ላይ የተሰማሩ ማለት ነው። በቀጠር ላይ ያሉት ለብቻ ነው የሚታየው። ሌሎችም የገቢ አይነቶች አለ፣ እንደ ዲቪደንድ አለ፣ ወለድ አለ፣ ኪራይ አለ፣ ካፒታል ጌን የሚሉት አለ። አሁን የንግድ ገቢ ግብርን በተመለከተ ግን የገቢ ግብር ከፋዮቹ የተለያየ አይነት ካቴጎሪ አላቸው፣ የተለያየ አይነት ምድብ አላቸው። ከአንድ ሚሊዮን ብር በላይ የሆኑ እንደ ትልቅ ነጋዴ ተብለው መዝገብ እንዲይዙ በህግ ይጠበቃሉ። ብዙ ዝርዝር መዝገቦች፣ የሂሳብ መዝገቦች እንዲይዙ ይጠበቃሉ። ሁለተኛ ደግሞ ምድብ ያሉት ደግሞ ከ500 ሺህ እስከ 1 ሚሊዮን ያሉ ማለት ነው። እነዚህም የተወሰነ ደረጃ መዝገብ እንዲይዙ ይጠበቃል፣ እንደ መጀመሪያው ምድብ ባይሆንም። ሶስተኛ ምድብ ያሉት ደግሞ ግብር ከፋዮች ከ500 ሺህ በታች ነው ያለው። ብዙም መዝገብ እንዲይዙ አይጠበቅም፣ ወይም ከሞላ ጎደል ምንም መዝገብ፣ የሂሳብ መዝገብ እንዲይዙ ግዴታ የለባቸውም። ይሄ ግዴታ እንዳይኖርባቸው የተደረገበት ምክንያት ለእነዚህ ትንንሽ ድርጅቶች ወይም ትንንሽ ቢዝነሶች መዝገብ ያዙ፣ ባለሙያ ቀጠሩ ቢባል ወጪውን አይችሉትም። ግብራቸው የሚሰላው ግምትን መሰረት አድርገው ነው። መንግስት እንደሚለው ባለሙያ መድቤ ጥናት አድርጌያለሁ ነው የሚለው። ጥናቱ ምኑ ላይ ነው የተካሄደው ነው? ገቢ ግብር ሲሰላ ያ ትንሽ ድርጅት የሚያገባው አመታዊ ሽያጭ፣ ያው ተርኖቨር ይሉታል፣ ሽያጭ ማለት ነው። ትርፍ ማለት አይደለም። አይደለም፣ አይደለም፣ በፍጹም ትርፍ ማለት አይደለም፣ ሽያጭ ማለት ነው። ሽያጭ ደግሞ የተለያዩ ወጪዎች አለ። አንድ ሰው እቃ ሲሸጥ የሸጠበትን እቃ የገዛበት ዋጋ አለው። ሌላ ማስተዳደራዊ ወጪዎች አለ፣ እንደ ቤት ኪራይ አለ፣
ትራንስፖርቶችዎች ሊኖሩ ይችላሉ። ከዛ ከንግዱ ጋር የተያዘ እነዚህ ሁሉ ወጪዎች አለ። መጀመሪያ እነዚህ ሀገር ውስጥ ገቢና የፋይናንስ ቢሮ ባለሙያዎች በየሱቁ እየዞሩ ያው ገመትን ብለዋል እና የቀን ግምትን ያፈላሉ። ከዛ በኋላ ይሄን ቀን ግምት ይሄ ሱቅ በአመት ስንት ቀኖች ሊሰራ ይችላል? 300 ሊሆን ይችላል፣ 250 ሊሆን ይችላል፣ እንደየስራ ባህሪው ወደ አመት ይገለብጡታል። ይሄ አመታዊ ሽያጭን ቁጥር ሲሰጣቸው በዛ ንግድ ላይ የተሰማራ ሰው ምን ያህል ትርፍ ሊያገኝ ይችላል? አሁን ሁለት ነገር ላይ ነው ግምት የሚመጣው። አንደኛ ሽያጩ ላይ ግምት ነው፣ ሁለተኛ የዚህ የትርፍ ህዳጉ 10% ነው ያተርፈዋል። 500,000 ትሸጣለ የተባለ ድርጅት 10% ነው ትርፍ ከተባለ በአመቱ ትርፉ ንጹህ ትርፉ 50,000 ይመጣል ማለት ነው። እቺ የትርፍ ህዳጓ ላይ ወይ ማሪጅኗ ላይ ራሱ በባለሙያ አስጠንተን ነው ቢሉም ስቲል ግምት ነው ይሄ ነገር። ሽያጩም ግምት ነው፣ የትርፍ ህዳጉም ግምት ነው። ሁለቱ በግምት ከተሰራ በኋላ ትርፉ ከታወቀ በኋላ የታክስ አሰላሉ ከዛ በኋላ ቀላል ነው። በቅርብ በወጣው 2008 ዓመተ ምህረት በኢትዮጵያ መጨረሻ በወጣው በገቢ ግብር አዋጅ መሰረት ላይ የተቀመጠ ሬት አለ ታክስ ይሰላባቸዋል ማለት ነው። አሁን ችግር የመጣው ግምቱ ላይ ነው። ግምቱ ተጋነነብን፣ በጣም የተጋነነው ነው። ሁለተኛው ደግሞ በሀገር ውስጥ ገቢ መመሪያ መሰረት ግምት በየሶስት ዓመት መሰራት አለበት። ቶሎ ቶሎ ግምት ከተሰራ ታክስ ጭማሪውን በጣም መጠነኛ ነው የሆነው። ከስድስት ዓመት በኋላ ሲሰራ በጣም የመጋነኑ ነገር መጣ እና ህብረተሰቡ ላይ ግብሩን ሲጣልባቸው በጣም የሚያስደነግጥ ነው የሆነባቸው። ከ5,000 እና ከ6,000 ወደ 30,000 የመጣባቸው ሰዎች አሉ። ሌላ መታየት አለበት ነገር ሀገር ውስጥ ገቢ ሰራተኞች በቅርብ የወጣ እንትን አለ መመሪያ አለ፣ የሰራተኞች ማበረታቻ ማለት ነው። ሀገር ውስጥ ገቢ መንግስት በተጣለበት ታርጌት አለ፣ የአመቱ ማግባት ያለበት የታክስ መጠን ታርጌት አለ። የአምናውን የታክስ ታርጌት የወሰደን እንደሆነ አምና 170 ቢሊዮን ይሰበስባል የተባለው 140 ቢሊዮን ነው። የሚቀጥለው አመት የሚያየን እንደሆነ 196 ቢሊዮን እንድሰበስብ ተጥሎበታል። ይህ ማለት ከሀገር ውስጥ ገቢ ከአቅሙ በላይ የሆነ ታርጌትን ለማሳካት ሰራተኞቹ ብዙ መልፋት አለባቸው፣ በጣም አግሬሲቭ መሆን አለባቸው። ማበረታቻው ከሚሰበስቡት ግብር ካ ነው። ይሄ በፍጹም የተሳሳተ እንትን ነው፣ ልማድ ነው። በሌሎች ሀገሮች አንድ ግብር ሰብሳቢ ተቋም ከሚሰበስበው እንትን ጋር ማያያዝ፣ ሪዋርድን ማያያዝ ተገቢ አይደለም። ለታክስ ራሱ ለመክፈል ህብረተሰቡ ገና እንግዳ ነው፣ ባህሉን በጣም አልዳበረም። ባልዳበረበት ህብረተሰብ ላይ ታክስን በአንዴ ሲጫን ያው ተቃውሞ መቀስቀሱ አይቀርም። ሌላ የጠየቀኝ ጥያቄ የአንድ ሰው ፐርሰናል ሰርከምስታንስ ከግንዛቤ ጋር ለምሳሌ ልጆች አለው ወይ የአካል ጉዳት አለበት። የኢትዮጵያ ታክስ ህግ በዛ መልኩ አይደለም የወጣው፣ የሰውየው ገቢ ላይ ነው ያነጣጠረው እንጂ ሰውየው ያለበትን ሁኔታ ከግንዛቤ አያስገባም። ስለዚህ 10 ልጆችም ያለው ሰው አንድም ሰው ያለው ሰብአዊነት ይጎለዋል ማለት ነው። ይጎለዋል። አዎ ብዙ ችግር አለው። አሁንም የታክስ ህጉ ብዙ መስተካከል የሚጠበቅባቸው ጉዳዮች አለ። ለአስር ሰውም ላለው ለሚያስተዳድር ሰው አንድ ሰውም ለሚያስተዳድር ሰው ሁለቱም 10,000 ብር ገቢ ቢያገኙ ተመሳሳይ ታክስ ነው የሚከፍሉት። ወይዘሮ ጸዳል እስቲ ምንድን ነው አሁን ያለው? ቀደም ያሉት ተወያይ ጥሩ አድርገው አስቀምጠውታል። ነገሩንም እያባባሰው ሊሄድ የሚችለው አንድ ጉዳይ አለ። ይሄም አቶ ከበደ ጫኔ ጉዳዩን የተረዱት ነው የሚመስሉት። ሲናገሩም በግምት አሰራሩ ላይ ትልቅ ችግር እንደነበረና እንደውም የፖለቲካዊ አዝማሚያም ጭምር አሳይቶ እንደነበረ በግምቱ ወቅት ሁሉም ሰው ኤቲክሱን ተከትሎ አይደለም ስራውን የሰራው ብለው ያምናሉ እሳቸውም ራሳቸው። ነገር ግን ቅራኔ እንዲሰሙ የተቀመጡት ቢሮዎች አሉ በየክፍለ ከተማው ሰው ሄዶ እንዲያመለክት ይዘው ሲሄዱ እየሰሟቸው አይደለም። በቃ የተባለው ነገር መፈጸም አለበት ከሚል ግትር አቋም ውስጥ ነው ያሉት። በዚህ ጉዳይ ላይ እንዲሰሩ በመንግስት የተቀመጡት ኃላፊዎች የስራ ኃላፊዎች መሆን አስፈጻሚዎቹ ኢቭን ችግር እንዳለበት ከተገነዘቡ በኋላ እና ካመኑ በኋላ ሄደው ሲያጧቸው ጎረቤቱ ላይ የገመቱትን ግምት ለአንተም ይህንን ነው ወይም ለአንቺም ይህንን ነው የምትከፍለው ብለው የሄዱበት አሰራር አለ ብለው ይሄንን አቶ ከበደ ጫኔም አምነውታል። አመኑት እንጂ ወደ ታች ስትወርድ ህብረተሰቡ ይሄንን ቅሬታ ይዞ አቤቱታ ለማድረግ በሚሄዱበት ሰዓት ማመናጨቅ፣ በፖሊስ ማስወጣት፣ ማስፈራራት ይሄንን ነው እየደረሰበት ያለው ህዝቡ በአሁን ሰዓት በመሬት ላይ ያለው እና ይሄ በዚህ ባለበት እንደገና ሌላ ማስተባበል 90 ከመጡት ቅሬታዎቹ 99% ተፈቷል አል ይሄ ውሸት ነው። እዚሁ ጋር ጨምረው አስተያየት እንዲሰጡኝ አሁን ደጋግመው የጠቀሷቸው ባለስልጣናት በአንድ መግለጫቸው 68% ከፍሏል ነበር ያሉት፣ የቀረው 32% ነው። ሌላኛው ባለስልጣን ደግሞ ከ32% ልክ አሁን እርሶ እንደጠቀሱት 99% በላዩ ትክክለኛ መልስ አግኝቷል ነው ያሉት። በሌላ በኩል ደግሞ ተቃውሞና አድማ የሚያነሳሱ ሰዎች አሉ ይባላል። ምን ማለት ነው ይሄ? ከመንግስት የምንሰማው ምን ይሆን የሚያመለክተው? ይሄ ክላሲካል ወይም የተለመደ የዚህ በአሁን ሰዓት በስልጣን ላይ ያለ መንግስት አሰራር ነው። ከህዝብ ጋር ተወያይተው
ችግርን የመፍታት ባህሪ የለውም ይሄ መንግስት ይልቁንም እንደዚህ በማለት ፍርሃት ይፈጥራል 99% ችግር ከተፈታ እኔ 1% ውስጥ ነው ያለሁት ማለት ነው ከሚዘጉት ውስጥ ነኝ ነኝም ሆኖ የሚለውን ይሄ ኢንሴኩሪቲ እና ፍርሃት ለመንዛት ታርጌት ያደረገ አባባል ነው ይሄ የራስ የመንግስት አሰራር ነው እንደዛ ብለው ውዥንብር መፍጠር ማደናገር ፍርሃት መፍጠር ማምታታት እና ሰው እነሱ እንደሚፈልጉትና እነሱ ያሉት ነገር ብቻ እንዲሆን ወደ ማድረግ አዝማሚያ እንዲገባ የሚከተሉት አሰራር ነው እኔ እንደተረዳሁት በአሁን ሰዓት እና ይሄ ደግሞ ከሌሎችም ጉዳዮች ተለይቶ የሚታይ አይደለም ዶክተር አወልስቲ አጭር አስተያየት ስጡን ሁለቱ ተናጋሪዎች ስላሉት አንደኛ የመንግስት ባለስልጣናት ጉዳዩን እንዴት ነው ያዙት ሁለት አንድ ቀደም አቶ አብዱል መናን ያነሱት ነገር አለ ህዝቡም ስለ ግብር ወይም ታክስ በቂ እውቀት ወይም ግንዛቤም የለውም የሚልና እስቲ አጭር አስተያየት ስጡ አይ ቲንክ ኢትዮጵያ ህዝብ ከግብር ጋር በተያያዘ ያለው ኤክስፒሪየንስ አጭር እንደሆነ ይታወቃል ግብር ግን ብዙ ጊዜ የሚያያዘው ከውክልና ጋር ነው ኢትዮጵያ ውስጥ ያለው ስርዓት ህዝብን በትክክል ወክሎ የሚያቀበት አጋጣሚ አልነበረም ዛሬም የለም ትላንትናም አልነበረም ስለዚህ ህዝብ እንደ ህዝብ ግብርን ሲሪየስሊ ወስዶ የዜግነት ኃላፊነቴ ነው ብሎ የሚከፍልበት ህገ መንግስታዊ ሁኔታ አልነበረም። በአብዛኛው ጸዳላ አሁን ጥሩ አድርጋ እንዳስቀመጠችው መንግስት ፖሊሲ ያወጣል። ይሄ ፖሊሲ ብዙ ጊዜ የህዝብ አስተያየት የታከለበት አይደለም። በአብዛኛው በተወሰኑ የመንግስት ባለስልጣናት ላይ ያሉ ጠቅላይ ሚኒስትር ቢሮ አካባቢ ያሉ ኢንፍሉዌንሻል የሆኑ ግለሰቦች የሚሳተፉበት ፖሊሲው ከዛ በኋላ በካድሬዎች በኩል ይፈጸማል። ይሄ ፖሊሲ ከህዝብ የሆነ ነቀፌታ ወይም ደግሞ ተቃውሞ ሲገጥመው መንግስት አውቶማቲካሊ ሪዞርስ የሚያደርገው ኃይል ወደ መጠቀም ወደ ማስፈራራት ዛቻ የማደናበር አይነት አካሄዶችን ነው። በአብዛኛው ደግሞ ግለሰቦች ይሄንን በምንም አይነት መልኩ ልንከፍል የምንችልበት ኢኮኖሚያዊ አቅም የለንም በሚሉበት ጊዜ የመንግስት መልስ ይሄንን የምትሉት ህዝብን ለማናሳሳት ነው፣ ረብሻ ለመፍጠር ነው፣ የመንግስትን ልማታዊ ፕሮግራም ለመቃወም ነው። እንግዲህ እንደሚታወቀው ይሄ ከጸጥታና ከልማት ጋር በተያያዘ እነዚህ ዲስኮርሶች በምን አይነት መልኩ ኢትዮጵያ ውስጥ ፖለቲካዊ ስራ እንደሚሰሩ ይታወቃል። ስለዚህ በአጠቃላይ ዋናው ችግር የህግ በላይነት መጥፋት፣ የስርዓቱ ፕሮፐርሊ ህዝቦችን ካለመወከል ሙሉ በሙሉ ለይተን ልናይ አንችልም። ምናልባት እኮ ህዝቡ መንግስት የሚያስቀምጠውን ታክስ ወይም ሌሎችንም ፖሊሲ ሊሆን ይችላል ህጋዊ ማዕቀፉን ተጠቅሞ መንግስትን ቻሌንጅ ማድረግ የመጠየቅ ባለስልጣናትን ፍርድ ቤት የማቅረብ አይነት እድሎች ቢኖር ምናልባት ህዝቡ ወደዚህም ባልሄደ ነበረ። ምናልባት አንዳንድ ሰው ወጥቶ አንድ ቀን መሸጥ ካልቻለ ለቤተሰቡም ዳቦ መግዛት የማይችልበት ሁኔታ ላይ ነው ያለው ኢትዮጵያ ውስጥ። ምን ያህል ህዝቡ ቢቢስበት ይህንን እርምጃ እንደወሰደ የሚያሳይ ነው። በተወሰነ ደረጃ ይሄ ከዳቦ ጋር የሚያያዝ ጥያቄ ብዙ ሰዎች ቶሎሬት ሊያደርጉት የማይችሉት አይነት ነው። ምክንያቱም ማንም ሰው አትሊስት በልቶ መኖር ስላለበት ያንን በልቶ የመኖር እድልን መንግስት ትሬትን የሚያደርግ ከሆነ ምናልባት ሰዎች ሌሎች አማራጭ ላይኖራቸው ይችላል። ሶ ለየት የሚያደርገው ነገር አለ። በደብ ሴም ታይም ከአገሪቷ ውስጥ ካለው የመንግስት ህዝብን አለመስማት፣ ውክልና አለመኖር አንድ ግለሰብ ቲዮሬቲካሊ አትሊስት የሚወክለው አንድ የፓርላማ አባል አለ። ያን የፓርላማ አባል ደውሎ ይሄ ነገር ለምን እንደዚህ ይሆናል፣ እንደዚህ ማድረግ አልችልም፣ የኔ ጉዳይ እንደዚህ ነው፣ ፍትሃዊ አይደለም ሊል የሚችልበት ምንም አይነት ሁኔታ እንዳለ ይታወቃል። ያ አይነት ባህል ሀገሪቷ ውስጥ ቢኖር ኖሮ ህዝቡ ወደዚህ ሰርቪ ባልሄደም ነበረ። ሲጀምር መንግስት ራሱ ታክስ የሚገመትበት ሁኔታ ፍትሃዊ ይሆናል፣ ትራንስፓረንት ይሆናል። ስለዚህ ከዛ አንጻር ሲታይ አጠቃላይ ካለው የህገ መንግስት አለመከበር፣ የህግ በላይነት አለመኖር፣ ውክልና አለመኖር ጋር ይያያዛል። አቶ አብዱልመናን እርሶ ይቀጥሉልኛል። እንዴት መሆን ነበረበት? አንድ ህዝብ ግብር መክፈል አለበት፣ ይሄ አላጠያየቀም፣ እውነት ነው። ነገር ግን የሚከፈለው ግብር አሁን እንዳየነው በተለይ አነስተኛ ነጋዴዎች ላይ የተጣለው ግብር እነሱ እንደሚሉት ከአቅማቸው በላይ ነው። በኢትዮጵያ ደረጃ እንዴት ነበረ መሆን የነበረበት? የታክስ መሰብሰብ ጉዳይ በጣም ከባድ ነው። የተወሰኑ የመንግስት የልማት ድርጅቶች እና እንደነ ባንኮች፣ ኢንሹራንስ ኩባንያዎች፣ የተወሰኑ ደግሞ ትልልቅ የግል ድርጅቶች እና በቅጥር ላይ ያሉት ናቸው። ምንም ከታክሱ ማምለጥ ስለማይችሉ
ታክስ በትክክለኛ የሚከፍለው ሌላው አካባቢስን መጣ በጣም አስቸጋሪ ነገር ነው የነበረው አሁን ወደ ትንሾቹ ታክስ ከፋዮች ስንመጣ የቢዝነሱን ባህሪ መረዳት የባለቤቶቹን ማይነት መረዳት የያዘውንም የሥራ ወርክ ኮስትን ማወቅ መመልከት ያስፈልጋል እነዚህ ታክስ ከፋዮች በጣም በቁጥራቸው ብዙ የሆኑ በትግል ላይ የተሞላ ህይወት የሚኖሩ ናቸው እና በትንሽ ኢኮኖሚ መዋዠቅ ነገሮች የሚዋዠቁባቸው ስለሆነ ይህንን የህብረተሰብ ክፍል ብዙ የሥራ ቀጣሪ ስለሆነ በጣም ልፋት የሚጠይቅ ስለሆነ የሚከፈለው ታክስ በተቻለ መጠን ሪዝነብል ማድረግ ያስፈልጋል። ትንሽ ታክስ ቢበዛባቸው ከንግድ ዓለም ነው በቀላሉ ሊወጡ የሚችሉ። እንደዛ ስለሆነ እዚያ አካባቢ ያለውን ታክስ በተቻለ መጠን አንደኛው የታክስ አዋጁ ላይ ያለውን ሬት ማውረድ ነው። በሌላው ዓለምም እንደምናየው ትንሽ ቢዝነሶች ላይ የታክስ መጠንን ዝቅተኛ ያደርጉላቸዋል። ያ ዝቅ ያለ እንደሆነ ያበረታታል። ሁለተኛው ግዴታ ባይኖርባቸው መዝገብ የመያዝ መዝገብ እንዲይዙ ማበረታታት ነው የሚሻለው። በመዝገብ ሆነ እንደሆነ ለጭቅጭቅ በር አይከፍት። ሌላው ደግሞ ታክስ ጭማሪዎች እንኳን በግምት ተሰርቶ ይመጣ ከሆነ በጣም ቀስ እያለ ዘገንተኛ መሆን አለበት። ምንም የታክስ ስሌቱ እንኳን ትክክል ቢሆንም አንድ ሰው ከ5000 ተነስቶ አብና ዛሬ 5 አመት ሲከፍለው ዛሬ 30000 ክፍል ቢባል በጣም ከባድ ነው ማንም ሰው ለመቀበል። እና ታክስ ጭማሪዎቹ በተጫለ መጠን ጥናቶቹ ፕሮፖሎ እየተጠኑ ቀስ እያለ የሚያድግ ነገር መሆን አለበት እንጂ ማንም ሰው ዱብዳን ለመቀበል በእዳ መልኩ በጣም ከባድ ስለሚሆን ቢዝነሶቹን ከገበያ ውጪ ነው የሚያደርጋል። ሌላው ደግሞ አሳታፊ መሆን አለበት የታክስ ግምቱ። ሌላው መንግስት ራሱ እንደ መንግስት ማገር ውስጥ ገቢ ነጋዴው የሚያዩበት አይን በጣም የተንሻፈተ ነው። ነጋዴውን እንደማይታመን ታክስ እንደሚያጭበረብር የማየቱ ነገር ስላለ የታክስ አዲስ በሚነሳበት ሰዓት ፍጹም ለመስማት ፈቃደኞች አይደሉም። የታክስ አገማመቱ ላይ ከነጋዴውም የተውጣጣ ህብረተሰብ አገማመቱ ላይ ፍትሃዊ እንዲሆን አስተያየቱ እንዲኖር ያስፈልጋል። አለመግባባት በሚፈጠረበትም ሰዓት አቤቱታዎች በሚቀርቡበት ፍትሃዊ የሆነ መልኩ የሚዳኝበት ወገለልተኛ እንትኖችም አቋቁሞ በዛ መልኩ አቤቱታዎችን መዳኘት ይቻላል። እሺ፣ እናጠቃለው። ጊዜያችንም እያለቀ ነው። ኢትዮጵያ ባለፉት 2-3 ዓመታት ያለችበትን ፖለቲካዊ አዝማሚያ ስናይ ከአንደኛው ተቃውሞ ወይም ግጭት ወደ ሌላው እየተሸጋገረች ነው የሚመስለው። እስካለፈው ጥቅምት ድረስ ህዝባዊ አመጽና ተቃውሞ ነበረ። በአስቸኳይ ጊዜ አዋጅም በኃይልም ተብሎ ተቃውሞና አመጹ ጋብ ሲል በ10000 የሚቆጠሩ ሰዎች እየታሰሩ ንቃት መሰጠቱ ወይም ደግሞ መለቀቃቸው በኋላ ሰማን። ከጥቂት ሳምንታት በፊት ኦሮሚያ በአዲስ አበባ ላይ ያለው ጥቅም የሚል ረቂቅ አዋጅ ወጣ ተብሎ እንደዚህ ሲያወዛግብ ነበረ። አሁን ግብር ተነሳ። ምን ማለት ነው? ኢትዮጵያ ተረጋግታ እየሄደች ነው ወይ? ዶክተር አወል ከርሶ ልጀምር። ይሄ በግልጽ የሚያሳየው መንግስት በተለይም ባለፉት 3-4 ዓመታት ከፍተኛ የሆነ ውጅንብር ውስጥ እንዳለ ነው የሚያሳየው። ወደ 2012 መመለስ እንችላለን። የሙስሊም ህብረተሰብ እንቅስቃሴ ማድረግ ከጀመረበት ጊዜ ጀምሮ የተፈጠረ የሆነ የአልገዛም ባይነት የእምቢተኝነት ባህል ነበረ። እነዚህ ባህሎች ዝም ብሎ የሚፈጠሩ አይደሉም። የተለያዩ ህዝቡ ቶለሬት ሊያረጋቸው ሊታገሳቸው የማይችላቸው አይነት ችግሮች በሚፈጠሩበት ጊዜ ተቃውሞውን ግልጽ በሆነ ሁኔታ እንዲያንጸባርቅ እድል ይፈጥራሉ። 2012 ጀምሮ የሙስሊም ህብረተሰብ እንቅስቃሴ ነበረ። ያ በተወሰነ ደረጃ የሆነ ባህል ፈጠረ። መንግስትን ምንም ያህል አምባገነናዊ ቢሆን፣ ምንም ያህል የጸጥታው ኃይል ህዝቡን ከልክ በላይ መቆጣጠር እና የማፈን አቅም እንኳን ቢኖራቸው መንግስትን የተለያዩ መንገዶችን በመጠቀም ቻሌንጅ ማድረግ እንደሚቻል አሳየ። ከዛ በኋላ በኦሮሞ ፕሮቴስት እና በአማራው ደቡብ ውስጥም በነበረው እንቅስቃሴ ያየነው ይሄ ያልገዛም ባይነት ባህል ስፒሪቱ በደንብ ህዝቡ ውስጥ የገባበት ሁኔታ ነበር ያየነው። ኦፍኮርስ ከዛ በኋላ መንግስት የአስቸኳይ ጊዜ አዋጅ አወጀ። የአስቸኳይ ጊዜ አዋጁን ተጠቅሞ የነበረውን እንቅስቃሴ ማርገብ ችሏል። አሁን እያየን ያለ ነው የአስቸኳይ ጊዜ አዋጅን በመጠቀም እነዚህ አይነት በጣም ወሳኝ የሆኑ ፖሊሲዎችን ተግባራዊ የማድረግ አይነት። እነዚህ በመሰረቱ ወሳኝ ፖለቲካዊ ውሳኔዎች ስለሆኑ በአስቸኳይ ጊዜ አዋጅ ውስጥ ሆኖ መንግስት ሊያደርጋቸው የሚገቡ ድርጊቶች አልነበሩም። አንድ ህዝብን ወክላለሁ የሚል መንግስት
አብዛኞቹ ህዝብ ተጠቅሞ መንግስትን ተጠያቂ የሚያደርግበት መብቶች ዲሞክራሲያዊ ሰብአዊ መብቶች በተገደቡበት ኮንቴክስት ውስጥ እነዚህን ስር ሰደድ የሆኑ የፖሊሲ ውሳኔዎችን ተግባራዊ ማድረግ አልነበረበትም። ሶ ይሄ የሚያሳየው መንግስት የሚፈጥሩ ዓለም አቀፍም የሆነ ወይም ደግሞ አካባቢው ላይ ያሉ የሚፈጥሩ ኦፖርቹኒቲዎች አሉ። እነዛን ኦፖርቹኒቲዎች በመጠቀም አገር ውስጥ ካለው ነባራዊ ሁኔታ ጋር በማያያዝ አካባቢው ላይ ካለው ነባራዊ ሁኔታ ጋር በማያያዝ መንግስትን ለማጠናከር ይጠቀመ ነበር። በተለይም አይቲን ባለፉት 16 17 ዓመታት አሁን እነዚህ ከጊዜ ወደ ጊዜ የተጠናከሩ እየመጡ ያሉ የህዝብ እንቅስቃሴዎች ከዚህ በፊት የነበረው ላይ ላዩን የምታየው ይሄ ኢትዮጵያ ውስጥ አለ የሚባለው ስታቢሊቲ መረጋጋቱ ሰላም የሚባለው እሱም ራሱ ጥያቄ ውስጥ የገባበት ይሄ ሁኔታ ነው ያለው ማለት ነው። ይሄንን ለመቀየር መንግስት ፍራቱን መክፈት መቻል አለበት። ህገ መንግስቱን ሙሉ በሙሉ ተግባራዊ ማድረግ መቻል አለበት። ያ ካልሆነ ፍራቱን ለመጠበቅ ብቻ የሚያመቹ አንዳንዴ ኃይል ላይ የተመሰረቱ በሌላ ጊዜ ደግሞ በማታለልም በሌላ ማይነት መልኩ የሚደረጉ ያጭር ጊዜ ፊክስ ፍራቱን እንደ ፍራቱ ወደፊት እንዲቀጥል እድል ሊሰጡ አይችልም። ስለዚህ መንግስት ኃላፊነት ትልቁ ኃላፊነት ከቁጥጥሩ ውጪ የሚሆኑ ችግሮች እንዳይፈጠሩ አሁን ከዛሬ ጀምሮ መስራት መቻል ነው። አቶ አብዱል መናን አጭር አስተያየት ይስጡን እስቲ። ምንድነው መደረግ ያለበት? ረጋ ያለና ሰከን ያለ አሰራር በህዝቡም ይሁን በመንግስት ዘንድ እንዲኖር። ዶክተር አወል እንደጠቀሰው ያው ባለፈው 5 አመታት ውስጥ ያው ችግሮች ነበር በፖለቲካ መስኩ ላይ። እንደሚታወቀው ሀገሪቱ ያለው ስርዓት የአንድ ፓርቲ ስቴት ነው። 100% የፓርላሜንት ድምፅ አሸንፎ የወጣ መንግስት ነው እና ይሄ ልማታዊ መንግስት የሚለውን አስፈጽማለሁ ቢል በሚል በጣም አግሬሲቭ የሆነ ፖሊሲዎች ነው የሚያወጣው እና ወደ ህብረተሰቡ ውስጥ ለማስፈጸም የሚመጣው። እዚህ ጋር ስንመጣ አብዛኞቹ የመንግስት ፖሊሲዎቹ ሲወጡ ብዙም የህዝብ ተሳትፎ የለውም። የዲሞክራሲ ችግሩ ባሻገር ማለት ነው፣ የህዝብ ውክልና ለመኖሩ ባሻገር ፖሊሲዎቹ ማወጣት ላይ ትልቅ ችግር አለ። መንግስት በራሱ አዋቂ ነኝ ባይ አይነት ነገር ይታያል። የፖለቲካ አትሞስፌሩ በጣም አስፈሪ ስለሆኑ ሰዎች በተለያየ በሚወጡ ፖሊሲዎች ላይ አስተያየት ወደ ሚዲያ ወጥተው በመጻፍ በተለያየ አጋጣሚዎች የሚጠሩ ስብሰባዎች ላይ አስተያየት መስጠት በጣም ስለሚፈሩም ተሳትፎም አያደርጉም እና እንደ ባህል የሚጎለን ነገር አለ። እንደ ባህል ራሱ በብዙ ጉዳዮች ላይ ተሳትፎ የማድረጉ ባህል አለ። አንዳንዶቹ ብዙ ማስኪ ባልሆኑ እና ዝርዝር የሆኑ ለምሳሌ የታክስ አዋጁን በተመለከተ አምና የወጣው የታክስ አዋጁ ላይ የሶሻል ሚዲያው ሲከረከር ነበረ፣ ሰርኪሌት ሲያደርግ ነው። መንግስት ቢሰማም ባይሰማም አንዳንድ ጊዜ ተሳትፎ ማድረጉ አይከፋም። በሚወጡ አዋጆች ላይ አስተያየት መስጠት፣ ሙያዊ እውቀቱ ያላቸው ሰዎች ዝርዝር ጉዳዮቹን አይተው አስተያየት ሊሰጡ አይከፋም። እንደ ህብረተሰብን በተለያዩ የሚዘጋጁ የተወሰኑ መድረኮች አሉ፣ ሚዲያዎች የተወሰነ የቀሩ ሚዲያዎች አሉ። በእነሱ ላይ ተሳትፎ ማድረጉ ትንሽም ብትሆን ለውጥ ሊያመጣ ይችላል የሚል ነገር አለኝ በሚወጡ አንዳንድ ፖሊሲዎች ላይ። ትልቁ ችግር ያለው መንግስት ነው። መንግስት ነው ህብረተሰቡን በተለያዩ ጉዳዮች ላይ ማወያየት ማመካከር አለበት። ቅርብ ጊዜ ከመኖሪያ ቤትም ጉዳይ ጋር ቤተሰብ ብዙ ንትርኮች ተፈጥረዋል። አሁን የታክሱን ጉዳይ ህብረተሰቡን የማሳተፉ ጉዳይ በጣም ከመንግስት ላይ ትልቅ ኃላፊነት አለበት። እዚህ ፖሊሲ ጉዳዮች ላይ እንደው በጣም የስልጣን የዲሞክራሲ ጉዳይ የስልጣን እንኳን ፍርሃት ሊኖርበት እንኳን እነዚህ የፖሊሲ ጉዳዮች ላይ ለስልጣኑ የሚያሰጋው ጉዳይ አይደሉም፣ ለራሱ ነው የሚጠቅመው እና ህብረተሰቡን ቢያወያይ ለውጦች በሚኖሩበት ሰዓት ህብረተሰቡ ተሳትፎ እንዲያደርግባቸው መንግስት ነው ትልቁ ግብዣ ማድረግ ያለበት፣ ባለሙያ መጋበዝ አለበት። እነዚህ ቴክኒካል የሆኑ ጉዳዮች ናቸው እና ከምርጫ 97 በኋላ በጣም የሚያፈራ አትሞስፌር ስላለ ትንሽ እንኳን ጉዳዮች ላይ እንኳን አቤቱታ ለማቅረብ በጣም ይፈራሉ እና ይሄ ነገር እንዲጠፋ መንግስት ነው መዝጋት ያለበት። ይሄ ለራሱም ነው የሚጠቅመው። ሲቪክ ፓርቲሲፔሽን ማበረታት አለበት። ሲቪክ አሶሲሽን በተለያዩ በሚወጡ ጉዳዮች ላይ እና ፖሊሲዎች ላይ ህጎችም ላይ አስተያየት እንዲሰጡበት ምክክር እንዲያደርጉበት እድሉን መፍጠር ያለበት ትልቁ የመንግስት ኃላፊነት ነው። ከዛ ባሻገር ደግሞ የዲሞክራሲ ስፔሱን ማስፋት ነው። ህብረተሰቡን ተሳትፎ በወኪሎቹ አማካኝነት ወደ ፓርላሜንት የሚገቡበት እንትኑ ስፔሱን ያሰፋው እንደሆነ ይሄ ነገሮች ብሶት ያለውም አሁን ያሰራው አትሞስፌር የሚታየው ነገር የሚያሰራው አትሞስፌር እና ውዥንብሩንም የሚያጠራው አስበውበት ወደፊት ዲሞክራሲ ላንድስኬፑን ማስፋትና የህዝብ ተሳትፎ እንዲጨምር ወደ ፓርላሜንት የሚገቡት ላይ የፓርቲዎች ተሳትፎ የሚዲያ ተሳትፎ እንዲያደግ ቢያደርግ እንደ ሀገርም እንደ መንግስትም የሚጠቅመን ጉዳይ ነው። እሺ፣ ወይዘሮ ጸዳለ አጭር ማጠቃለያ። የተገነዘብኩት ነገር እኔ በዚህ በአሁን በታክሱ ጉዳይ ላይ ቢኖር መንግስትና ህዝቡ ምን ያህል እየተራራቀ እንደመጣ ነው። መንግስት
በተለይ ደግሞ ከባለፈው አመት እንደዚህ አይነት የህዝብ ተቃውሞ በኋላ በህዝብ ላይ የደረሱ ብዙ ጉዳቶች አሉ። ልጆቻቸውን ያጡ አሉ። ልጆቻቸው ከትምህርት ቤት የተባረሩ አሉ። ስራ የሚሰሩ ልጆቻቸው እስር ቤት የተወረወሩባቸው በጣም ብዙ ቤተሰቦች አሉ። ህዝቡ ከዛ ቁስል ባልዳነበት ሰዓት መንግስት ይሄንን ነገር ይዞ መምጣቱ ያው የታክስ ሪፎርሙ የታክስ ቤዙ መስተካከል አለበት የሚለው ነገር የማያወያይና የማያጠያይቅ ቢሆንም ሰው ከዛ ውስጥ ሳይወጣ ያ ትራውማው ሳይለቀው ይሄ ነገር መምጣቱ መንግስት ከህብረተሰቡ ምን ያህል እንደራቀ ነው የሚያሳየውና ይሄ ለወደፊትም የሚያዛልቅ አይነት አይደለም። ልዩነቱ እየሰፋ መጥቷል። ይሄን ነገር መንግስት በሚመለከተው መልኩ ቢያየው የተሻለ ለዛች ማህገር ህልውና የተሻለ ነው ብዬ ነው ማምነው። በጣም አመሰግናለሁ ወይዘሮ ጸዳለ ለማ፣ አቶ አብዱልመናን መሐመድ እና ዶክተር አወል አሎ ለሰጣችሁኝ አስተያየት መልካም ምሽት በያላችሁበት። አመሰግናለሁ። እሺ፣ አመሰግናለሁ።